ምክንያታቸው እንዲዋጉ አንድ ካልሆኑ መጪ ጊዜያቸው ፊውቸራቸው ዋጋ የሌለው እንደሆነ የሚያሳዩበትን እድል ፈጥሯል። ይሄ ሙቭመንት ሁሉም አፍሪካ ውስጥ ነበር። በፈረንሳይም ተገዛ በቀኝም ተገዛ። ስለዚህ ይሄ እንዲቀጥል ከማድረግ አንፃር ትልቅ ሚና ነበራቸው። ይህ እንቅስቃሴ አፍሪካን ነፃ ከማውጣቱን ባሻገር በከፋፍለ ግዛ ስርዓት የሚመሩትን ምዕራባውያንን ለመቋቋምና አፍሪካውያንን ለማዋሃድ ትልቅ ህልም ይዞ የተነሳ መሆኑን ይነገርለታል። በጊዜው የነበሩ የፓን አፍሪካኒዝም አቀንቃኞች አፍሪካ ተዋህዳ ካልቀጠለች ምዕራባውያን እኛን በማደንና ያለንን የዘር ልዩነቶች በመጠቀም እርስ በርስ እንድንጫረስበት እንደ መሳሪያ ስለሚጠቀሙበት አፍሪካ መዋሃድ አለባት የሚል ሐሳብ ነበራቸው። ይሁንና በእቅድ ደረጃ የሚቀመጡና አፍሪካን ተሰሚነት ያለው ጠንካራ አህጉር ለማድረግ በየጊዜው በአፍሪካ ህብረት የሚነሱ እቅዶች ከእቅድ ባለመዝለላቸው አፍሪካ አሁንም ካለችበት የቅኝ ግዛት አስተሳሰብ ውስጥ መውጣት እንዳልቻለች ምሁራን ይገልጻሉ። ብዙ በቅኝ ግዛት የተገዙ ሀገራት ህዝቦች ከፋፍለው የነበረውን የብዝሃነት ለፖለቲካ መጠቀሚያ ከፋፍለው በመግዛት ያንን ሐሳብ ኤክስቴንድ የሚያደርጉ የኮሎኒያል ፕሮጀክቱን ኤክስቴንድ የሚያደርጉ መንግስታት ወይም የፖለቲካ ስርዓቶች እንዲመሰረቱ አድርጓል። አፍሪካ የነበሩ የፖለቲካል ሲስተሞች አይደለም የነበሩት። ከዛ በኋላ ለነዛ ተገዢ ሆኑ የነዛን ሐሳብ የሚያራምዱ ነው። ማሊ፣ ዌስት አፍሪካን በተለይ በፍሬንች ስር ያለውን ኮሎኒ ብናይ ብዙ ያለነሱ ያለ ፈረንሳይ መንግስት ፈቃድ እኮ የሚንቀሳቀስ አይደለም። ሁሉም ነገር በእነሱ ተጽዕኖ ስር ያለ ነው። ይሄ ከፊዚካሊ ከቅኝ ግዛት ነፃ ከመውጣት አልፎ ጭንቅላታችን ዲኮሎናይዝድ እንዳይሆን ይዞ እንዲቀር አድርጎታል። Intra-African trade is not anything beyond 15%, the lowest anywhere in the world. እስቲ አፍሪካን 55 ሀገራት ተመልክቷቸው። የአፍሪካ የእርስ በርስ የንግድ ግንኙነት ከ15 በመቶ የዘለለ አይደለም። ይህ ከየትኛውም ዓለም ዝቅተኛው ነው። የግብርና፣ የምግብ፣ የመድኃኒቶችና ሌሎች ዘርፎቻችንን ብትመለከቱ አፍሪካ ራሷን የቻለችባቸው ዘርፎች የሉም። አፍሪካ አሁን ባለችበት ሁኔታ እጅግ ደካማና ተሰሚነት የሌላት አህጉር ናት። ለዚህ ደግሞ የአፍሪካ ህብረት የሚናገረው እውነት ሆኖ ሳለ የሚፈጽመው ግን ስህተት በመሆኑ ነው። ታዲያ አፍሪካ ተሰሚነት እንዲኖራትና የፓን አፍሪካኒዝም እንቅስቃሴ በታለመለት ደረጃ ሁሉንም አፍሪካውያን ተጠቃሚ እንዲያደርግ የአፍሪካ ሀገራት በኢኮኖሚ በፖለቲካና በማህበራዊ እንቅስቃሴዎች መጣመር እንዳለባቸው ምሁራን ያነሳሉ። Africanism must have an economic component of it. አዲሱ የፓን አፍሪካ እንቅስቃሴ ኢኮኖሚውንና ፖለቲካውን ያካተተ መሆን አለበት። የአፍሪካ ህብረት አጀንዳ 2063 አፍሪካውያን በዚህ ዓመት መካከለኛ ገቢ እንዲኖራቸው በእቅድ ይዟል። ነገር ግን እስከዛው ድረስ በአፍሪካ ያሉ ሀገራት ያለ ቀረጥ ይገበያያሉ? ያለ ፓስፖርትስ ከአንዱ ሀገር ወደ ሌላው በነፃነት ይሄዳሉ? አንድ አይነት መገባበያስ ይኖራቸዋል? በወታደራዊ ኃይል አንድ ጠንካራ አፍሪካዊ ወታደራዊ ኃይል ማደራጀት ይችላሉ? እነዚህን ሁሉ ማስተካከል ካልቻልን አፍሪካ ጠንካራ መሆን አትችልም። አፍሪካ አሁን ባለችበት ሁኔታ የምትቀጥል ከሆነ ግን በሚቀጥሉት 25 ዓመታት ውስጥ ዳግም ለዘመናዊ ባርነት ሙሉ በሙሉ ልትጋለጥ እንደምትችል ምሁራኑ አስቀምጠዋል። አፍሪካውያን የትኛው ምንም አይነት የምዕራባውያንን ጫናና ጣልቃ ገብነት ለመከላከል በአንድነት ጠንክረው ሊሰሩ ይገባል ሲሉ አምባሳደር ተፈራ ሻውል ገለጹ። ከኢቲቪ ጋር ቆይታ የነበራቸው የቀድሞ ጋዜጠኛ አምባሳደር ተፈራ ሻውል አህጉር አፍሪካም በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት መጠየቅ አንዱ የፍትህ ፍለጋ መንገድ ስለመሆኑ ይገልጻሉ። ጥላሁን ካሳ አነጋግሯቸዋል። ቀጥሎ ይቀርባል። ወደ ጀርመንም ሄጄ ተምሬያለሁ፣ እንግሊዝም ሀገር ተምሬያለሁ። እኚህ የእድሜ ባለጠጋው የሀገር ባለውለታ ከጋዜጠኝነት እስከ አምባሳደርነት ሀገራቸውን ያገለገሉ ናቸው። አምባሳደር ተፈራ ሻውል በአሁኑ ወቅት በፈረንሳይ የኢትዮጵያ አምባሳደር ሆነው ሀገራቸውን በማገልገል ላይ የሚገኙ የአምባሳደር ሄኖክ አባትም ናቸው። በኢትዮጵያ ተነሳሽነት በ1955 ግንቦት አጋማሽ 32 የአፍሪካ ሀገራት የአፍሪካ አንድነት ድርጅትን መስርተው እዚህ አዲስ አበባ የመመስረቻ ቃል ኪዳን ሲፈራረሙ በወቅቱ ለዘገባ ተመድበው ሂደቱን መከታተላቸውን ያስታውሳሉ። የአፍሪካ መንግስታት ተባብረው አንድነታቸውን እንዲያጸኑና እንዲሁም ህዝቦቻቸውን ደህንነት እና ብልጽግና እንዲያገኙ ለማረጋገጥ በሀገሮቻችን መካከል ግንኙነት ለመፍጠር የሚያስችሉ የጋራ ድርጅቶችን ለማጠናከርና ለማቋቋም በዚህ ስምምነት ቃል ኪዳን ገብተን ፈርመናል የሚል ነው። ፊርማቸው በዛ ላይ ነው ያለው። ታዲያ በዚህ መልኩ ተደራጅቶ አብሮነትን በማስቀደም ነገን አሻግሮ የሚያው የአፍሪካ አህጉር
ከምዕራባውያን ያልተገባ ጫና እያረፈበት መሆኑን ያነሳሉ። አምባሳደሩ በተባበሩት መንግስታት የጸጥታው ምክር ቤት እንዳይወክል እየተደረገ ያለውን ያልተገባ አካሄድም ላብነት በመጥቀስ መፍትሄው አሉ ትልልቅ አህጉራት ሀገሮች እንደ ህንድ በቢሊዮን የሚቆጠር ዜጋ ያለበት ሀገር አልተወከለም በጸጥታው ጥበቃ ምክር ቤት በቋሚነት። አፍሪካ ከ2 ቢሊዮን ህዝብ በላይ ያለው አልተወከለም እና ወደፊት ደግሞ ላቲን አሜሪካም ሊጠይቅ ይችላል። ግን አሁን ባለው ሂደት ፍትህ ካለ በህዝብ ብዛት እና በታሪኩ በተባበሩት መንግስታት ድርጅት በነበረው ሚናና አስተዋጽኦ ከተተመነ አፍሪካ በአሁኑ ጊዜ የማይወከልበት ምክንያት የለም። ስለዚህ በአፍሪካ የተባበሩት መንግስታት ድርጅት ጸጥታ ጥበቃ ምክር ቤት እንወከል ሲሉ አፍሪካኖች ፍትህ ነው የፍትህ ሁኔታ ይረጋገጥ ማለታቸው ነው። ይህ እንዳይሆን እየተደረገ የሚገኘው እንቅስቃሴ ደግሞ ምዕራባውያን አፍሪካን ለመቀራመት ካላቸው ጽኑ ዓላማ የሚመነጭ መሆኑን ይጠቅሳሉ። አምባሳደር ተፈራም አፍሪካን ለምንድን ነው በጸጥታው ጥበቃ ምክር ቤት እንዳይወከል የሚፈልጉት? አፍሪካ በጣም እምቅ ሀብት ያለው በኮሎኒያሊዝም ውድቀት ጊዜ ጥለውት የወጡት ሀብት ስላለ ያንን ደግሞ መልሰው በተዘዋዋሪ ለመቆጣጠር እንዲመቻቸው የአፍሪካ ድምፅ ጎላ ብሎ በቁንጮው የዓለም አቀፍ ድርጅት ላይ እንዲሰማ አይፈልጉም። ስለዚህ ትግል ነው። ይህንን ትግል አፍሪካኖች ደግሞ በተባበረ አእምሮ በሰከነ ዲፕሎማሲ ሊያካሂዱት ይችላሉ፣ እያካሄዱትም ነው። የኖሞር ወይም የበቃ ዘመቻም ዋነኛ ትኩረት ፍትህ ለአፍሪካ የሚል መሆኑን አንስተዋል። አህጉሩ ባለም መድረክ የሚገባውን ሊያገኝ ይገባልም በማለት በቀጣይ አፍሪካውያን የትኛውንም አይነት አደግን የሚሉ ሀገራት ጫና ለመከላከል አንድነታቸውን ሊያጠናክሩ እንደሚገባም ጠቁመዋል። አምባሳደሩም በጠቅላላው አፍሪካ የመጨረሻው የኢትዮጵያ ዋናው ማማ ዋናው ምሽግ አፍሪካ ነው። አፍሪካ ነች። የአፍሪካ አህጉር አፍሪካውያን ናቸው የኛ መመኪያችን እና ደግሞ ይሄ ታይቷል። አሁን በየኤምባሲው ሄድክ እንደሆነ በየሀገሩ የአፍሪካ ግሩፕ የሚባል የአፍሪካ ቡድን የሚባል አለ። አምባሳደሮች በሙሉ በዛ ሀገር የሚወከሉ በየወሩ ተገናኝተው ሀሳብ የሚለዋወጡበታል። ይሄ ሁሉ ከአፍሪካ ድርጅትና ከአፍሪካ ህብረት ባህል የመጣ ነው እና ህብረታችንን በየጊዜው ማጠናከር የኢንፍራስትራክቸር፣ የኮሚኒኬሽን፣ የልማት ነገሮችን በስፋት ማየት አፍሪካውያን ባለም መድረክ ተደማጭና ተጽዕኖ ፈጣሪ ለመሆን የሰላ ዲፕሎማሲ ላይ ሁሉም በትኩረት እንዲሰማራ መክረዋል። ጋዜጠኛና አምባሳደር ተፈራ ሻውል የአፍሪካ ህብረት መቀመጫ የሆነችው አዲስ አበባ ጎዳናዎቿ በአፍሪካ ሀገራት ስም መሰየማቸው በህዝቦችና በሀገራት መካከል የጠነከረ ግንኙነት እንዲፈጠር ማስቻሉን የዓለም አቀፍና አፍሪካ ጉዳዮች ምሁራን ገለጹ። ኢትዮጵያዊና አፍሪካዊ እሴቶችን የሚያንጸባርቁ መገለጫዎች እንዲኖሩ በማድረግ ረገድ በቀጣይ መስራት እንደሚገባም ምሁራኑ ተናግረዋል። ትዕግስት የሻ ነው። የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረትና አዲስ አበባ ትስስራቸው እንደ አውሮፓውያኖቹ ዘመን አቆጣጠር በ1960 ይጀምራል። እንደ ኢትዮጵያውያኖቹ ዘመን አቆጣጠር በ1996 የዛሬ 18 ዓመት ማለት ነው ሶስተኛው የአፍሪካ ህብረት በተከበረበት ወቅት ላይ ለአብዛኛው የአፍሪካን ሀገራቶች በስማቸው ጎዳናዎች ተሰይመዋል። አሁን የምንገኝበት የቦሌ ዋናው መንገድም በአፍሪካ ጎዳና ስም ነው የተሰየመው። ኢትዮጵያ ሶስተኛውን የአፍሪካ ህብረት የመሪዎች ጉባኤ ባስተናገደችበት ወቅት ላይ ነበር በ52 የአፍሪካ ሀገራት ስም የአዲስ አበባ ጎዳናዎችን የሰየመችው። ስያሜዎቹ አፍሪካዊነትን የሚገልጹ ምልክቶችን በመፍጠር በህዝብና በሀገራት መካከል የጠነከረ ግንኙነት ለመፍጠር አግዘዋል ነው ያሉት ምሁራኑ። መንገዶቻችንና አቬኒውስ በጀግኖችና ለአፍሪካ ነጻነት እና ለኢትዮጵያ ነጻነት አሁን ምኒልክ አደባባይ ሌሎቹንም በምናይበት ጊዜ ለሌሎቹም ሂሮስ የተሰጠ ነው። ከዛ ውጪ መንገዶቻችን በሙሉ በአፍሪካውያን ሪፕሬዘንትድ እንዲሆኑ አድርገናል። በተለይ አርከበይ ያለ መሬት ሰርቲፊኬት ሁሉ ሰጥተናል። ለእያንዳንዱ የአፍሪካ ዩኒየን ሜምበር አገር 2000 ካሬ ሜትር የአዲስ አበባ መስተዳድር ሰጥቷቸዋል ሰርቲፊኬት እና ኢትዮጵያ ናት እንግዲህ አፍሪካናይዝ እያደረገች ያለችው የራሷን ባህልን ከማስተዋወቅ ማንነትን ከማስተዋወቅ ጋር የሚያያዝ ትርጓሜ ልንሰጣቸው እንችላለን። እንደ ስጦታ ነው፣ እንደ ማስታወሻ ነው። ስለዚህ ከስሙ ጀርባ
ብዙ መልእክቶች ይተላለፋሉ ማለት ለምን ተባለ ከሚለው ጥያቄ ጀምሮ የሚነሱ ሐሳቦች በሀገራት መካከል በህዝብና በህዝቦች መካከል ያለን ግንኙነት ያጠነክራል። ጎዳናዎቹን በሀገራት ስም መሰየም ከሚፈጥረው ትስስር ባለፈ ትውልድ የነጮችን ዘመናዊ የቀኝ ግዛት አስተሳሰብ በመጠየፍ አፍሪካዊ አሻራዎች ያረፈባት አህጉር ለመፍጠር እንደሚያነሳሳም ነው የሚነገረው። አንደኛ ሪፕሬዘንቴሽን ነው። አፍሪካ ራሷን በራሷ የምታስተዳድርበት በራሷ የራሷን እጣ ፋንታ የምትወስንበት ምናምን የሚያደርግ ምልክት ነው። በአፍሪካውያን ስም መጥራታችን ኢትዮጵያ የአፍሪካ መሰረት ብቻ ሳትሆን የነጻነት የሚለማ ለልጅ ልጆቻችን የሚበቃ አፍሪካዊ እሴት ለማስረከብ የምትታገል ሀገር ናት። በራሳችን መተማመናችንን ያሳየናል። በጥቁርነታችን ምንም ነገር ዋይት ሱፐርማሲ እንደማይመታል የነጭ አስተሳሰብ። ከዛ ውጭ ደግሞ ልጅ ልጆቻችንም ስለዚህ ምንድን ነው እየሰሙ ከሄዱ አህጉራቸውን ለማሳደግ ይሄዳሉ እንጂ ዲቪ እየሞሉ ወደ አሜሪካ ሄዱ። ኢትዮጵያ በተለይም አዲስ አበባ የአፍሪካና የዓለም ዲፕሎማሲያዊ መቀመጫ እንደመሆኗ ከጎዳናዎች ስያሜ ባለፈ አፍሪካዊና ኢትዮጵያዊ ሴቶች የሚያንጸባርቁ መገለጫዎች በቀጣይ የሚታይበት ቦታ መሆን ይጠበቅባታል ነው የተባለው። መንገድ ብቻ አይደለም፣ የባህል ማዕከላት ሊኖሩ ይገባል። አፍሪካ የሆነ ናይጄሪያን ስትሪት ብለሽ ናይጄሪያ ስትሪት አካባቢ ላይ ወይም የሆነ ስኩዌር ላይ አጠገብ አንድ ትልቅ የአፍሪካ ወይም የናይጄሪያ ሬስቶራንት ቢኖር በቀላሉ ስሙ ማስታወስ ትችላለሽ። አይከብድም ማለት ሪፈር ለማድረግ ከዛ ጋር ኤግዚቢት ሊሆን ይችላል፣ ፎቶ ነገር ሊሆን ይችላል። ሰው ጭንቅላቱ በቀላሉ መግባት የሚችል ነገር እንዲኖር ማድረግ እንደዚህ አይነት ስራ መስራት አለብን ብዬ አስባለሁ። ያሉትንም ጎዳናዎች ታሪካዊ ማንነታቸውን ቀደም ሲል ይዘውት የነበሩ ታሪካዊ ማንነታቸውን ባልጣሰ መልኩ እንደገና ደግሞ የፓን አፍሪካዊነትን ዝማሜ ወይም ያንን ሀሳብ በማስተዋወቅ ሂደት ውስጥ ለአፍሪካ ሀገራት የተሰየሙ በአፍሪካ ሀገራት ስም የተሰየሙ ጎዳናዎች ሁለቱ እንዲያመጣጥኑ አቻችለው እንዲሄዱ የሚደረግበት እድል ቢፈጠር መልካም ነው። ቦታ ስሞቹን መስጠት ብቻ ሳይሆን ይሄ ነገር እያንዳንዱ ኢትዮጵያዊ ማወቅ አለበት። የትኛው ስትሪት ላይ እየሄደ እንዳለ ለምን እንደሰጠን ለአፍሪካውያን ይሄን ነገር ሬሌቫንሱ ለልጅ ልጅ ነፃነትን እንደማውረስ ነው ለኔ። የአፍሪካ መዲና በሆነችው ኢትዮጵያ የሚገነቡ ኪነ ህንፃዎች አፍሪካዊ ማንነት ለማላበስ የዘርፉ ባለሙያዎችን ጨምሮ የሚመለከታቸው አካላት ታሪካዊ አሻራቸውን ሊያሳርፉ እንደሚገባም ተጠቁሟል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በዚህ በአዲስ አበባ መጪው ቅዳሜና እሁድ ይከናወናል። ይህንን በተመለከተ እንግዲህ አዲስ አበባ መሪዎችን ለመቀበል ሽር ጉድ ላይ ትገኛለች። አጠቃላይ የአዲስ አበባ ጎዳናዎች ዝግጅትና በአጠቃላይ ያለው ሁኔታ ምን ይመስላል የሚለውን ጉዳይ ሊያጋራን ደግሞ የተለያዩ ቅኝቶችን በከተማዋ ሲያደርግ የቆየው ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ ጤና ይስጥልኝ፣ እንደምን ውለሃል? 35ኛው የአፍሪካ ህብረት የመሪዎች ጉባኤን አስመልክቶም የአዲስ አበባ አጠቃላይ ዝግጅት ከጽዳትም ይሁን በሌሎች መልኮች ያለው ዝግጅት ምን መልክ አለው የሚለውን ጉዳይ እስኪ ተዘዋውረህ የተጎበኘውን እና የተመለከትከውን አጋራ። መልካም እንደምንልክ ጌታቸው ተመልካቾቻችንም እንደምንዋላችሁ። እንግዲህ ቀደም ሲል ለማንሳት እንደሞከርነው በ35ኛው የመሪዎች ጉባኤ በመጪው ቅዳሜና እሁድ ይካሄዳል። እንግዲህ አዲስ አበባ እንደሚታወቀው ከዓለም ሶስተኛዋ የዲፕሎማቲክ መዳረሻ ከተማ እንደሆነች ከኒውዮርክና ጄኔቫ ቀጥሎ ሶስተኛዋ ከተማ እንደሆነች ነው የታሪክ መረጃዎች የሚያመለክቱት። እንግዲህ አዲስ አበባም ከሰሞኑ በ35ኛው የመሪዎች ጉባኤን ለማስተናገድ የተለያዩ ስራዎች እየተሰሩ መሆኑን ነው እኛም መመልከት የቻልነው። በተለያዩ የከተማ አካባቢዎች ተንቀሳቅሰን ይህንን ለመታዘብ ችለናል። በተለይ እዚህ አፍሪካ ህብረት አካባቢ ያለው ነገር ከቀደም ሲል ስታነሳው እንደነበረው በተለይ ከጽዳት አንጻር ምናልባትም እነዚህ በርካታ የአፍሪካ ሀገራት ሰንደቅ ዓላማዎች በየጎዳናዎቹ ተደርድረው ነው የሚገኙት። እንግዲህ እንደሚታወቀው ምናልባት ይሄ ትርጉሙ ብዙ ነው። የአፍሪካ ህብረት የመሪዎች ጉባኤ ወደ አዲስ አበባ መምጣቱ ባለፈው ዓመት በኮሮና ምክንያት እዚህ አልተደረገም በቀጥታ። ከዛ በኋላ ደግሞ በኢትዮጵያ የነበረው አጠቃላይ ወቅታዊ ሁኔታ የነበረበት ችግር ነበርና በዚህ ምክንያት ወትሮም ቢሆን የኢትዮጵያን በጎነት የኢትዮጵያን መሻሻል የማይፈልጉ ሀገራት ይኖራሉና እነሱ ይሄ ስብሰባ በአዲስ አበባ እንዳካሄድ በርካታ ስራዎችን ሲሰሩ እንደነበር ይታወሳልና ነገር ግን በተሰሩ በርካታ የዲፕሎማቲክ ስራዎች እንቅስቃሴዎች ምክንያት ይሄ የአፍሪካ ህብረት ስብሰባ 35ኛው ማለት ነው በመቀመጫው በዚህ በአዲስ አበባ እንዲካሄድ ተወስኗልና ይሄ እንግዲህ ለኢትዮጵያ የሚያመጣው ፋይዳ በርካታ እንደሆነ በኢትዮጵያ ቴሌቪዥን በተከታታይ በተሰሩ ዜናዎችም ስንመለከተው ነበር። ምናልባትም ኢትዮጵያ አሁን ላይ እዚህ
አዲስ አበባ በተለይ አዲስ አበባ በርካታ ሀገራት በሚባል ደረጃ መሪዎቿ ምንድን ነው ዜጎቻቸው ከአፍሪካ ከዚህ ከአዲስ አበባ እንዲወጡ በርካታ ስራዎችን ሲሰሩ ነበር። የሽብር ሊፈጠር ይችላል የሚሉ ሽብሮችን ሲፈጥሩ ነበርና ነገር ግን ይሄ የአፍሪካ ህብረት ስብሰባ በዚህ በአዲስ አበባ መካሄዱ መልካም አጋጣሚ በመሆኑ ምክንያት በርካታ ስራዎች እየተሰሩ ነው የሚገኘው። ይሄ ከዲፕሎማሲ አንጻር ለዓለም አሁን ኢትዮጵያ ያለችበትን በተለይም አዲስ አበባ ያለችበትን ወቅታዊ ሁኔታ ለዓለም ለማሳየት መልካም አጋጣሚ በመሆኑ ምክንያት ከዛ በተጨማሪም በከተማው የተገነቡ የቱሪዝም ስራዎችን የቱሪዝም ኢንዱስትሪዎችን ወደ ጎብኚዎች ለማድረስ መልካም አጋጣሚ የሚፈጥር በመሆኑ ከዚህ ጋር ተያያዥ የሆኑ ስራዎች ነው እየተሰሩ የሚገኙት እዚህ አዲስ አበባ ላይ ማለት ነው። ቀደም ሲል በሰማነው የትግስት ዜና ላይም ስናደምጠው እንደነበረው ከዚህ በዋናው መንገድ ከመስቀል አደባባይ ይዘው ወደ ቦሌ በሚወስደው ዋናው መንገድ የአፍሪካ ጎዳና ተብሎ የተሰየመው ማለት ነው። በሱ አካባቢ የአፍሪካ ካርታ የኢትዮጵያ ካርታ እንደዚሁም ደግሞ በርካታ የአፍሪካ ሀገራት ሰንደቅ ዓላማቸው ጎን ለጎን ተሰቅሎ መመልከት ይችላል። ከኢትዮጵያ ሰንደቅ ዓላማና ከአፍሪካ ህብረት መገለጫ ሰንደቅ ዓላማ ጋር በተያያዘ ተሰቅለው ነው የሚገኙት። አሁን በሚገኝበት በዚህ በመስቀል አደባባይም ከኔ ምናልባትም አሁን የምንገኝበት በዚህ መስቀል አደባባይ ነውና ምናልባት ከኔ በስተግራ በኩል የሀገራቱ ዝርዝር ተቀምጧል፣ በካርታ ላይ ተቀምጧል። በስተቀኝ በኔ በኩል ደግሞ ሰንደቅ ዓላማቸው ለምሳሌ እዚህ ፊት ለፊት እንደምመለከተው እንኳን የመጀመሪያው ሀገር አልጄሪያ ናት። አልዛ ካፒታል ሲቲዋ ወይም ዋና ከተማዋ ተቀምጧል። ከፊት ለፊቷ ሰንደቅ ዓላማ አለ። ከዛ በተጨማሪ ደግሞ መቼ ከነዚህ ከዓለም ሀገራት ወይም በቅኝ ግዛት ከተገዙበት መቼ ላይ ነጻ ወጣች የሚለው ነገር ከስር በጎርጎሮሳውያኑ የዘመን ቀመር ተጽፎ ነው የሚገኘውና እንግዲህ ዝግጅቱ በጣም ሰፊና ደመቅ ያለ ነው ማለት ይቻላል። እንግዲህ አንዳንዶች እንደሚሉት ከሆነ ይሄ አፍሪካ ህብረት ቀደም ሲል እናነሳው እንደነበረው መልካም አጋጣሚዎችን ለኢትዮጵያ ይዞ የሚመጣ ነው። ስለዚህ ከአዲስ አበባና ከኢትዮጵያ የሚጠበቅ በርካታ ነገር አለ። በመስተንግዶ በኩል እንዲሁ በርካታ ስራዎች ሊሰሩ ይገባል የሚል ነገር ተነስቷል። ከዛ በተጨማሪ እንግዲህ በተደጋጋሚ ጊዜ እንደታዘብነው እዚህ አዲስ አበባ ላይ የነዚህ የአፍሪካ ህብረት የመሪዎች ስብሰባ ተጀምሮ እስከሚጠናቀቅ ድረስ ምናልባትም የመንገድ መዘጋጋትና አንዳንድ እንትኖች ሊኖሩ ይችላሉ። ነገር ግን ለኢትዮጵያ ከሚያመጣው በጎ ጎን ለኢትዮጵያ ከሚያመጣው የዲፕሎማሲ ስኬት አንጻር እነዚህን ቀናት ምናልባትም ይሄንን ችሎ ማሳለፍ ለኢትዮጵያም ለአዲስ አበባም የሚያመጣው ነገር መልካም በመሆኑ ምክንያትና ለዓለም የምናስተላልፈው መልእክት ከፍተኛ በመሆኑ ምክንያት በዚህ በኩል ማህበረሰቡ ሊተባበር ይገባል። የቀናት ስለሆነ ይሄ መስተጓጎል የሚል ነገር ተነስቷል። ከዛ በተጨማሪ ግን እኛም ተዛዙረን እንዳየነው ከሆነ ከጽዳት አንጻር በርካታ ጎዳናዎች ንጹህ የሚባሉ ናቸው። አፍሪካን ኢትዮጵያን የሚገልጹ በርካታ ፎቶግራፎች እዚህም መስቀል አደባባይ ላይ የማስታወቂያ ሰሌዳዎች በርካታ የድሮ ከአፍሪካ ህብረት ከመመስረቱ ጀምሮ የነበሩ ለአፍሪካ ህብረት መመስረት አስተዋጽኦ ያበረከቱ እንደ ኳሚ ንክሩማ እንደ አጼ ኃይለ ሥላሴ የመሳሰሉ ፎቶዎቻቸው በትልቁ ተሰቅሎና ምናልባትም ለአዲስ አበባ ተጨማሪ ውበትና አዲስ አበባም አጠቃላይ እንግዶቿን ለመቀበል ሽር ጉድ እያደረገች መሆኑን ነው መመልከት የቻልነው። አመሰግናለሁ ጌታቸው። ወደ ስቱዲዮ ልመልስ። ተስፋዬ ከልብ አመሰግናለሁ። መልካም ቀን ይሁንልህ። የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። የአዲስ አበባ የገቡት የውጭ ጉዳይ ሚኒስትሮች የሞሪታኒያ የውጭ ጉዳይ ሚኒስትር እስማኤል ኦልድ ሼክ አህመድ፣ የኒጀር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሐሶሚ ማሹዱ፣ የደቡብ አፍሪካ የውጭ ጉዳይ ሚኒስትር ዶክተር ናለዲ ፓንዶር፣ የሴኔጋል የውጭ ጉዳይ ሚኒስትር አሴታ ቶልሳል፣ የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍና የሊቢያው የውጭ ጉዳይ ሚኒስትር ናጅላ አልማንጉሽ መሆናቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በአፍሪካ በአካባቢ ጥበቃና ልማት ስራዎች ትግበራ አበረታች ውጤቶች እየተገኙ ቢሆንም የላቀ ስራ በማከናወን የዘርፉን ተጠቃሚነት ማጎልበት እንደሚገባ ተጠቆመ። በዚህም ትግበራ ቦትስዋና በአህጉሩ በግንባር ቀደምትነት ትጠቀሳለች። ይድነቃቸው ሰማው ያዘጋጀውን ዘገባ ብርሃን እያየሁ ያቀርበዋል። በአፍሪካ በአካባቢ ጥበቃና ልማት ስራዎች የመካከለኛው ምስራቅ አፍሪካ ሪፐብሊክ ተብለው የሚጠሩት ቦትስዋና፣ ናሚቢያና ዲሞክራቲክ ሪፐብሊክ ኮንጎ ጥሩ ተሞክሮ እንዳላቸው ይነገራል። ቦትስዋና በዚሁ ትግበራ ከአህጉሩ ግንባር ቀደም ተብላ የምትጠቀስ ሲሆን ከ38 በመቶ በላይ የሚሆነው መሬቷ በአካባቢ ጥበቃና ልማት ስራዎች መሸፈኑ ተመልክቷል። በዚህም ደኖችን በመጠበቅና በማልማት ለዱር እንስሳት አመቺ በማድረግና ለቱሪስት መስህብነት በመዋል ረገድ ጠንካራ ስራዎች መስራቷም ተጠቅሷል። የሀገሪቱ የቱሪዝም ድርጅት የቦትስዋና ኢኮቱሪዝም ማነቃቂያ የተሰኘ መርሃ ግብር በማዘጋጀትም ማህበረሰቡ በአካባቢ ጥበቃና ተዛማጅ በሆኑ ስራዎች እንዲሳተፉ፣ ጎብኚዎቹም ግንዛቤ እንዲያገኙ፣ በአጠቃላይም ለዘርፉ መጎልበት ውጤታማ ስራዎች እንዳከናወነችም ተነግሯል።
ለጎብኚዎችም ሳፋሪዎችን፣ ሎጆችና ሌሎችን በማዘጋጀት ኢኮኖሚያ እንዲያድግም አስችላለች ተብሏል። አካባቢውን የሚጎበኙ ቱሪስቶችን ውስን በማድረግ የዱር እንስሳቱን የመጠበቅና የመታደግ ስራዎች ቦትስዋና በጥንቃቄ አከናውናለች። እናም ሌሎች የአፍሪካ ሀገራት ብዙ ልምዶችና ተሞክሮዎችን ከሀገሪቱ ሊወስዱ ይገባል ተብሏል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የአካባቢና የአየር ንብረት ለውጥ ተመራማሪ የሆኑት ዶክተር ዘውዱ እሸቱም አፍሪካ ውስጥ የተመዘበረ ያለው የደንና ተፈጥሮ ሀብት በአህጉሩ ላይ የከባቢ አየር ንብረት ለውጡ የከፋ እንዲሆን ስለማድረጉ ይገልጻሉ። ተመራማሪው እንደሚሉት የለውጡን ጉዳት ለመቀነስ አፍሪካውያን በጋራ ሊሰሩ ይገባል። ዓለም አቀፋዊ የሙቀት መጨመር ተጽዕኖ አፍሪካ ውስጥ ነው የመጣው። አፍሪካ ወደንም ጠላንም አንድም ሆን አልሆን የአየር ንብረት ለውጥን ልንዋጋ የሚያስችለን ስራ መስራት ይኖርብናል። ምክንያቱም ይሄ ለመኖር ለመቆየት በዚች ዓለም ላይ ለመቆየትና ለመኖር ስንል የአየር ንብረት ለውጥ ስራዎችን የግድ መስራት ይኖርብናል። ለማንም ብለን አይደለም። በአጋጣሚ አፍሪካ ውስጥ የሚሰሩ ስራዎች በአብዛኛዎቹ ለመቋቋምም ሆነ የአየር ንብረት ለውጥን ለመቀነስ የሚሰሩ ስራዎች የአየር ንብረት ለውጥን በጥሩ ሁኔታ የሚያሳኩ ስራዎች ናቸው። ለምሳሌ የደን ስራዎች ብለን የምንሰራቸው አየር ንብረት ለውጥን ልንቋቋም የሚያስችለን ስራዎች ነው። ሀገራት የጋራ ሀብቶቻቸውን ከማልማት ባለፈ በጋራ ሊጠቀሙ እንደሚገባም ነው ዶክተር ዘውዱ እሸቱ የገለጹት። ከ50 ከ60 ከ70 ዓመት በፊት የነበረው ፓን አፍሪካ ሲመሰረት የጋራ ችግሮቻቸው ምንድን ነበረ? ኮሎኒያሊዝም ከአፍሪካ ምድር ማጥፋት ነው። ኮሎኒያይዜሽን ተብሎ የነበረው የአፍሪካ ፓን አፍሪካን እንቅስቃሴ ነበር። አሁን ከዛ ወጥተናል። አሁን ከዛ ወጥተን የጋራ ችግራችን በበለጸጉ አገሮች የኢኮኖሚ ተጽዕኖ አለብን። ከዛ ነፃ መውጣት አለብን። የጋራ ሀብት በብዛት አለን። የጋራ ሀብታችንን መጠቀም አለብን። ኢትዮጵያ ሁለተኛ ቤታችን በመሆኗ አዲስ ዓመትን እዚህ ኢትዮጵያ ውስጥ ስናከብር ልዩ ደስታና ኩራት ይሰማናል ሲሉ ቻይናውያን ተናገሩ። ቻይናውያን ዛሬ የነብር ስያሜ የተሰጠውን አዲሱን ዓመታቸውን ተቀብለዋል። ዮሐንስ ፍስሐ ተጨማሪ አለው። የቻይናውያን አዲስ ዓመት እንደ ሌሎቹ ሀገራት ሁሉ በሀገረሰብ ባህላዊ የአደባባይ ትርኢቶች በመታጀብ ደመቅ ባለ ሁኔታ የሚቀበሉት በዓላቸው ነው። የመልካም ዕድልና ምኞት መገለጫ በሆነው የአንበሳ ዳንስ በመታጀብ በመላ ሀገሪቱ ሁሉም ቻይናዊ ባለው ባህልና እሴት መሰረት በማድረግም ይቀበሉታል አዲስ ዓመታቸውን። በዋናነት ቻይናውያን የግላቸው በሆነው ባህላዊ የሉነር ቀን መቁጠሪያ መሰረት በማድረግ የሚያከብሩት አዲስ ዓመት ከምንም በላይ የተራራቀ ቤተሰብ ድጋሚ የሚሰባሰብበት ልዩ ቀንም ነው። የዘንድሮ የነብር ስያሜ ያለው ደማቅ የሆነው የቻይናውያን አዲስ ዓመት ኢትዮጵያን እንደ ሁለተኛ ቤታቸው የሚያዩት ቻይናውያን ልዩ የሆነው አዲስ ዓመታቸውን በደመቀ ሁኔታ እዛው ሀገር ቤት ያሉ በሚመስል መልኩ እዚሁ አክብረዋል። ወደ ኢትዮጵያ ከመጣ ጀምሮ ለአምስተኛ ጊዜ አዲስ ዓመትን በኢትዮጵያ እንዳከበር የሚናገረው ሹዋንዊ ቻይናውያን ለኢትዮጵያ የተለየ ፍቅር እንዳላቸው ይገልጻል። አዲስ ዓመትን በድጋሚ እዚህ በማክበሩ ደስተኛ መሆኑን ይናገራል። ለ12 ዓመታት ኢትዮጵያ ውስጥ ኖር ያለው የእኛን አዲስ ዓመት ኢትዮጵያ ሆኜ ሳከብር ደግሞ ይህ ለአምስተኛ ጊዜ ነው። ስለዚህ በአጭሩ ኢትዮጵያዊ ነኝ ብል ይቀለኛል። ምክንያቱም እንደ ሁለተኛ ሀገሬ ነው የማስባት። እዚህ አዲስ ዓመትን ሳከብር ከቤተሰቡ ሁሉ የተለየው አይመስለኝም። ኢትዮጵያ ባለፉት ጊዜያት ብዙ አስቸጋሪ ነገር ሲገጥሟት እኛ እዚሁ ነበርን። ምክንያቱም ሰላሟ በአፋጣኝ እንደሚመለስ ተስፋ ነበረን። ይህ አዲስ ዓመት የቻይናና ኢትዮጵያ አጋርነት የበለጠ እንዲጠናከር እመኛለሁ። እንደ ሸዋን ሁሉ በጋራ ሰብሰብ ብለው በኢትዮጵያ ባህላዊ ዘፈንና ጭፈራ ደምቀው አዲስ ዓመታቸውን ያከበሩት ሌሎች ቻይናውያንም እንግዳ ተቀባይና ሰው ወዳድ ከሆነው ከኢትዮጵያ ሕዝብ ጋር አዲስ ዓመታቸውን ማክበራቸው የተለየ ስሜት እንደሰጣቸው ይናገራሉ። ዛሬ አዲስ ዓመታችን ነው። በጣም ደስ ብሎናል። እኛ ኢትዮጵያን በጣም እንወዳለን። የኢትዮ ቻይና ወዳጅነትም ይቀጥላል። መልካም አዲስ ዓመት። መልካም አዲስ ዓመት። ኦኬ ሺኒያን ኳይለ ሃፒ ኒው ኢየር። ኢትዮጵያ ውስጥ ከመጣሁ 4 ዓመት ሆኖኛል። በጣም ሀገሩን ወደዋለሁ። ሁለተኛ ሀገሬም ነው።
መልካም የቻይናውያን አዲስ ዓመት እመኛለሁ። በአዲስ ዓመታችን ሰላም፣ ፍቅርና ደስታ ለሁላችን እንዲሆን እመኛለሁ። ለሁሉም የቻይና ሕዝብ መልካም አዲስ ዓመት። ኢትዮጵያና ቻይና በንግድ በኢንቨስትመንትና በመሰረተ ልማት ዝርጋታ ብሎም በሌሎች ዘርፎች ያላቸው ትስስርም ወደ ላቀ ምዕራፍ እየተሸጋገረ ይገኛል። ጠቅላይ ሚኒስትር አብይ አህመድም ወዳጅ ለሆነው የቻይና ወንድም ሕዝብ ለአዲስ ዓመታችሁ እንኳን አደረሳችሁ የሚል የመልካም ምኞት መልእክታቸውን አስተላልፈዋል። በተለይ ኢትዮጵያ ባሳለፈችው አስቸጋሪ ጊዜ ቻይናውያን ላሳዩት አጋርነትም ጠቅላይ ሚኒስትሩ አመስግነዋል። ኢቲቪ አራት ማዕዘን እንደቀጠለ ነው። በደላንታ በፀሐይ መውጫ ባህር ቡና በሌሎችም ግንባሮች የተሰጣትን የሻምበል አመራርነት ሚናዋን በላቀ ጀግንነት በመፈጸም ላስመዘገበችው ስኬት 10 አለቃ ፋናዬ ምርጥ አዋጊ የመጀመሪያ ደረጃ ሜዳሊያን ከጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ እጅ ተቀብላለች። ስለ ተሸላሚዋ ወታደር ካፍታ በኋላ እንመለሳለን። ቀደም ሲል ወደ ጠቆምናችሁ ግለ ታሪክ ነው የምንሻገረው። በኢትዮጵያዊ የጀግንነት መንፈስ በአዋጊነትም በተዋጊነትም በተሰለፈችባቸው አውደ ውጊያዎች አንጸባራቂ ድሎችን ማስመዝገብ መቻሏን 10 አለቃ ፋናዬ ታደሰ ትናገራለች። በደላንታ በፀሐይ መውጫ ባህር ቡና በሌሎችም ግንባሮች የተሰጣትን የሻምበል አመራርነት ሚናዋን በላቀ ጀግንነት በመፈጸም ላስመዘገበችው ስኬት 10 አለቃ ፋናዬ ምርጥ አዋጊ የመጀመሪያ ደረጃ ሜዳሊያም ከጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰ እጅ ተቀብላለች። ሪፖርተራችን ይህን ዋጋቸው ነው ያነጋገራት። ከራስ አንደበት ተጨማሪውን እንከታተል። ስሜ 10 አለቃ ፋናዬ ታደሰ ይባላልሁኝ ከ83ኛ ክፍል ጦር ሁለተኛ ሬጅመንት ምክትል የተሸለምኩ ቲመሪ ነበርኩኝ። ቲመሪውም ሆኜ አንዳንድ ኮስኩኝ ቲሟን እያዋጋው አልፎ ተርፎ ደግሞ ጋንታመሪም የነበርኩ ጊዜም ጋንታመሪም ሆኜም እንዱ አልፎ ተርፎ ደግሞ ብዙ ረጅም ጉዞ ነበረ እሱን አሳልፋለሁ። ከዛን ሻምበል መሪ ሆኜም ብዙ አዋግቻለሁ። እኔ ጋንታመሪ ሆኜ የነበርኩ ጊዜም ሻምበል መሪም ሲቆስል ሲሰወን ሻምበል መሪ ሆኜም አዋግቻለሁ። ቲመሪው ፈታኝ ውጊያ ነው ብለን የምናስበው ቦራ ፍራም የነበረ ውጊያ ያው ብዙ ውጊያዎችን ያው የመጨረሻ ነው። ጁንታው ወገቡ ተሰብሮ የተመለሰና የተቀበረ ውጊያ አምበል መጀመሪያ ከፊት ለፊት ከተማው ስር ነበረች። ከተማ ላይ የኔ ሻምበል የነበረችዋ እንኳን ጥይት ጨርሰን እንኳን ቦምብም ጨርሰን ሁሉ ነገር እንኳን ይሄንን ሁሉንን ደግሞ ቦታ አንነቅም አንሸነፍን እናሸንፋለን እያለን ያው ሻምበሎችንን እያበቃቀው ጥይቱም ያው ሻምበሏን በጣም አዋግቻለሁ። ያደረስነው በጥላት ላይ ክሳረው መኪና ሲመላለስ ሲሽከረከር በላይና በታች በብዙ ቦታ ተቆርጦ ስለነበሩ ማለፊያ ቦታ ሲያጡ ካሽ ብዙ መሳሪያዎች ነው የማረክነው። ጥላት ላይም ብዙ አደጋና ያደረስነው በተለይ መኪና ከሆነ ብዙ መኪና ነው ያቃጠልነው። ያው እግዚአብሔር ይመስገን ብዙ ቀናቶች ተዋግተን ያው አሸንፈን ቦታ ስለ ካልኖር ለማ ነው የምንኖረው በሚል ብዙ ተነሳሽነት አለን። ምንም ነገር ቢመጣ ትልቅ ያሳዩ ነው። ያው ሁሉም ዝግጁ ነው በጣም መሰረተ ልማት ሚኒስቴር
አሸባሪው ቡድን በአማራና አፋር ክልሎች በርካታ ከተሞችንና ማቶች መልሶ ለመገንባት የተለያዩ ተግባራት እየተከናወኑ ይገኛሉ። የወደሙ ከተሞችን መልሶ ለመገንባት በተሻለ ዲዛይንና እቅድ መሰራት ወደሙና ጉዳት የደረሰባቸውን ከተሞች መልሶ ለመገንባት ከበፊቱ በተሻለ ይግንባታ ለኑሮና ለስራ ለመዝናኛ ለመሳሰሉት አገልግሎቶች ከተሞችን ዝግጅት ሚና መወጣት ይኖርባቸዋል ብለዋል አርክቴክት ዮሐንስ መኮንን። ከሁለተኛው ዓለም ጦርነት በኋላ በርካታ ሀገሮች የምዕራቡ ሀገሮች በእንደዚህ አይነት ምስቅልቅል ጊዜ ያለፉባቸው መንገዶች አሏቸው። ከፍተኛ የቤቶች ግንባታ አካሂደው ነበር። የመሰረተ ልማት ግንባታ ያስፈልግ ነበር። ይሄን ለማድረግ ከፍተኛ ሀገራዊ ቁጠባ ማበረታታት ነበረባቸው። አሁን ለብክነትና ለቅንጦት የምናባክነው 70 ሳንቲም ሊኖረን አይችልም። ኢትዮጵያውያን ሀገራችንን መልሶ ለመገንባት የወደመብንን መልሶ ለመገንባት ኢኮኖሚያችን እንዲያንሰራራ እንደ ማህበረሰብ ሰብአዊ ስብራታችን ብቻ ሳይሆን የስነ ልቦና ስብራታችን የስሜት ስብራታችን በሚጠግን መልኩ ተቋሞቶቻችንን እንደ አዲስ ማደራጀት መስራት ያለብን ይመስለኛል። የከተማና መሰረተ ልማት ሚኒስቴር በአሸባሪ ቡድን የወደሙና ጉዳት የደረሰባቸውን ከተሞች መልሶ ለመገንባት የተለያዩ ተግባራትን እያከናወነ እንደሚገኝ አስታውቋል። አሸባሪ ቡድን በአማራና አፋር ክልሎች በከተሞች ላይ ያደረሰውን ውድመት መልሶ ለመገንባት በህልውና ዘመቻው ሰለባ ያልሆኑ ከተሞች እንዲደጋገፉ እየተሰራ መሆኑን የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ተናግረዋል። ከተሞቻችን ፊት የነበራቸው መሰረተ ልማት እንዲኖራቸው ብቻ ሳይሆን ከዛም ከፍ ያለ ነገር እንዲኖራቸው ስራዎች እየሰራን ያለ ነው። ይሄ እንደተጠበቀ ሆኖ እንደ ሚኒስትሪ ያደረግነው ድጋፍ ቢሆንም ከዚህ በላይ ግን ትልቅ አቅም ያለው ህዝባችን ትልቅ አቅም ያለው የክልል መንግስታትና እንዲሁም በተለያዩ ክልሎች የሚገኙ ከተማ መስተዳድር ውስጥ የሚገኙ ከተሞቻችን የሁላችንም መጠሪያ የሆነው ከተማ ነው። እኛ በአንድ ስም ነው የምንጠራው። ከተሞች የእህትማማችነት አይነት መንፈስ መፍጠር ይጠበቅባቸዋል በሚል አንድ ትልቅ መድረክ ሁሉም ከተሞች በተገኙበት አካሂደናል። ለእያንዳንዱ ከተማ አንድ የወደመ ከተማ በመስጠት የማስተሳሰር ስራ ለመስራት ፕላን አድርገናል። የከተማና መሰረተ ልማት ሚኒስቴር የበርካታ ሙያ ባለቤት በመሆኑና በዘርፉ የተሰማሩ የሙያ ማህበራትን በማስተባበር የበኩላቸውን ሚና እንዲወጡ እየተሰራ መሆኑንም ሚኒስትሯ ጫልቱ ሳኒ ገልጸዋል። የኛ ሴክተር እንግዲህ በጣም ከፍተኛ ባለሙያ ያለበት የተለያዩ ዲሲፕሊን ያላቸው ባለሙያተኞች አሉ። የሙያ ማህበራት አሁን አርክቴክቶች አሉ። እነሱ አሁን ሙሉ በሙሉ የወደሙበት አካባቢ የትኛው ቦታ ለየትኛው ዓላማ መዋል ይችላል፣ በተሻለ መንገድ ከተማዋን ማሳደግ የሚችል የፕላኒንግ ቴክኖሎጂ ተጠቅመው ማገዝ እንፈልጋለን፣ በእውቀታችን እንረዳለን ብለው መጥተው የጠየቁም አሉ። እሱን እያስተባበርን ነው። ሚኒስቴሩ ሌሎች የክልል ከተሞችን እንዲደግፉ ከማስተባበር በተጨማሪ ለአማራና አፋር ክልሎች ውድመት ለደረሰባቸው ከተሞች የገንዘብና የቁሳቁስ ድጋፍ አድርጓል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ ሚዲየሞቹ አድማጭ ተመልካቾቹን በተለያዩ ዓለም አቀፍ ቋንቋዎች እንደሚደርስ ይታወቃል። 35ኛው የአፍሪካ ህብረት የመሪዎች ጉባኤን ወደ ተመለከቱ ዘገባዎች እንሻገራለን። የሚቀርቡት በእንግሊዝኛ ቋንቋ ነው። የሚያቀርብልን ሽፈራው ላቀው ነው። ወደ እሱ እናልፋለን። Alright, thank you and thank you dear viewers. As of today we'll keep you updated on the latest developments regarding the African Union Summit. And with the news, I'm Shifarao Lako. Do stay with us. Moving on to the first news, Nkosazana Dlamini Zuma is an undisputable trailblazer in the uplifting and empowerment of women across the African continent. Particularly, Dlamini Zuma had a great contribution to amplifying Agenda 2063 when she was the chair of the African Union. And she has taken pushing measures that promote gender equality on her tenure at the African Union. Let's look at the following story in this regard. Nkosazana Clarice Dlamini Zuma is a South African politician, doctor and anti-apartheid activist. Zuma was born on 27 January 1949 in KwaZulu-Natal. An active underground member of the ANC and a member of the South African Students' Organization, Zuma was elected as its deputy president in 1976. From July 2012 to 2017, Zuma has worked as a chairperson of the African Union Commission. She was the first woman to lead the Continental Organization, including its predecessor, the Organization of African Unity. This was a major achievement in the sense that for the first time since the formation of the Organization for African Unity, or AU, which became the African Union,
a woman and indeed a candidate of the southern region was successfully elected to the top job. It's never been held by a woman, and it will never be held by a woman if women do not stand for elections. Whether they lose or win, but they must stand until they win. Moreover, her career as a struggle activist and a politician is testimony to her indestructible and courageous spirit. That explains why Zuma often called on Africa to invest its most precious resource and its people to ensure for the implementation of Agenda 2063. Agenda 2063 was very important because, as we know, the decades of the 70s and 90s in Africa were really decades of stagnation, decades of coups, decades that saw Africa being underdeveloped, marginalized, bad governance, despite the fact that Africa is so rich in mineral resources, in its people, in productive land, diverse ecosystems, oil and gas, flora and fauna. The paradox is that, yes, Africa is rich, but the Africans are still poor. So how are we going about to create this prosperous Africa? Clearly, we have to use the resources we have. Zuma repeatedly urged Africans to scale up inclusive growth and sustainable development, and they should be politically united based on the ideals of Pan-Africanism. During her tenure at the AU, Zuma also took pushing measures that promote gender equality through realizing the importance of empowering women across the continent. At all levels, empowerment of women is critical. Critical not only for them, but critical for future generations. But I must also say that there are still lots of struggles, even at the workplace, that women have to go through. The conditions of work, sometimes sexual harassment, sometimes less pay for equal work. And so these are the struggles that we still have to look at. Zuma is a recipient of the honorary doctorates from various international universities, and she has received various awards for her immense contribution on her career. Now, the African Union has been getting its funding from foreign partners such as the EU and individual countries. This external funding did have a higher impact on the African Union's agenda setting for decades. In the colonial era, Africans were denied economic independence, which continues till current days. In this regard, Tigst Sarnisa has compiled the following story. Figures that go in funding the African Union continue to grow. In 2015, the African Union's budget stood at $393.4 million. Since then, the figure has nearly doubled. In 2018, the budget was $769.4 million. However, 73% of this came from external sources, particularly the European Union, while only 27% of that budget was contribution from member countries. However, in 2018, the organization is keen on cutting this figure down to 59% resilience on external sources, with members' contribution up to 41%. Well, I think the problem that Africa is having in terms of refugee outflow to Europe, which is very risky indeed, part of it was caused by Europe and the US when they destroyed Libya. They murdered Muammar Gaddafi, who used to fund the AU quite a lot. And I think that those are things we must look at and be able to say Europe is partly to blame for fueling
conflict on the continent. Europeans, rather the entire Westerners, started to interfere in the domestic issues of African countries during the time of colonialism, which the then Western powers managed to divide and rule the entire continent irrespective of their geopolitical interests. They spent 4 months, 4 cold months in Berlin, Germany, from November of 1884 to February of 1885. And by the time they were done, our Africa had been chopped up into the tiny little countries that we see today. Countries that were intentionally divided in such a way that individually they will never survive. That individually they are easy to exploit. The whole purpose was to see to it that they can continue to exploit the rich natural resources that we were endowed with in our beloved continent. A united Africa is an Africa that is difficult to exploit. An Africa that speaks with one voice is an Africa that is difficult to exploit. So it is what they came up with, their strategy of 1884 during the Berlin Conference, is what gave us the Africa that we have today. The former colonists of the African continent tried to grow a weaker African economy and unity, and this imperialist mindset that was brought by colonialism never left Africa even after the independence of some African nations indirectly. You see, you got to understand that when we were under colonization, the companies that ran the economies of all African countries were companies that belonged to the colonizer. If a country was colonized by the British, the majority of the companies that controlled the economies of those countries were British. If you were colonized by the Germans, German companies. If you were colonized by the French, French companies, and so forth. That, my brothers and sisters, they never gave up. They still continue to control the economies of their former colonies to this day. Let's go back and summarize where we are so far. The issues of the root. They messed with our mind. Berlin Conference. They divided us up, chopped up into tiny little economies that simply cannot survive on their own. And thirdly, in the name of giving us liberation, they never actually left our beloved continent. Economic liberation was denied the Africans to this day. More than half of the AU's budget is being financed by external actors. This has been an ongoing trend for the past 2 decades. Figures show that fewer than 40% of AU member states actually pay their contribution to the institution. As long as these shortfalls persist, the AU's financial independence will remain a pipe dream. The AU is becoming a stronger actor in peace operations, and its coordination with the United Nations Security Council is increasing its prominence in this area. However, the financing of peace operations remains problematic. As per the whole African countries suffer from indirect economic tyranny of the imperialists, African Union need to forward mechanisms of liberating the Union from external funding, which will be able to unshackle agenda setting, decision making, and on top of that, permanent representations of Africans in the Security Council, for this will help the voice of Africa to be heard loud and clear. Now, studies reveal that Africa's poor infrastructure cuts national economic growth by 2% annually and reduces productivity as much as 40%. The LAPSET project bears a new horizon to boost East Africa and the region's trade and economic ties, as well as to aspire Agenda 2063. Have a listen to this. Ethiopia, Kenya, and South Sudan have recently reaffirmed their adherence to moving forward with the LAPSET Corridor program, a massive $25 billion infrastructure project in East Africa. The Lamu Port South Sudan-Ethiopia Transport Corridor program, which begins in Lamu, Kenya, remains the region's largest and most ambitious infrastructure project, uniting the 3 countries together with essential infrastructural projects such as ports, highways, railways, an oil pipeline, and airport. In a recent meeting for the project, continental integration relied on consistent provision of infrastructure, further indicating the coming together of the African states and leaders towards achieving the goal. Ethiopia, Kenya, and South Sudan share a common goal of achieving economic growth and prosperity, closing the infrastructure
infrastructure gap should be a priority for all three countries, emphasizing this to be accomplished through regional cooperation and determined action. The $25 billion infrastructure Lapsed Corridor project, which will link Kenya with Ethiopia, Uganda, and South Sudan, has its headquarters in Magogoni in Kenya's historic coastal town of Lamu. The far-reaching project involves a railway, a highway, a crude oil pipeline and a fiber optic cable connecting the four countries. The project will also include several airports, resort cities, an oil refinery, a 32-berth port in Lamu, and other supporting infrastructure mini-projects. Africa faces challenges such as youth unemployment, low intra-African trade and industrialization, and inefficient agriculture. He also revealed that the other major issue, and the reason for the recent meeting, is the poor infrastructure that connects the African continent, and it is for this reason that they believe LAPSIT and similar programs will play a critical role in reversing the challenges that Africa face today. For Africa to realize its potential for regional integration through transformative regional infrastructure, harmonization of monitoring policies and standards, removal of tariff and non-tariff barriers, and improving business ambience, must remain an area of particular focus for everyone on the continent. Once completed, the Lapsset Railway will connect to West Africa's Douala, Lagos-Cotonou-Abidjan corridor, running through Cameroon, Nigeria, Benin, Togo, Ghana, and Côte d'Ivoire respectively. Experts view the Lapsset project as a major contribution to the African Union's regional integration vision of a peaceful, prosperous and fully integrated continent by 2063. In fact, during the 2015 AU General Assembly, African leaders endorsed the project under the AU's Presidential Infrastructure Championship Initiative. Admission into Presidential Infrastructure Championship Initiative signals that the project is critical to the continent's regional integration aspiration. Kenya is spearheading the development of the Lapsed Corridor project to strengthen the country's position as a gateway and a transport and logistics hub to the East African sub-region and the Great Lakes region to facilitate trade, promote regional economic integration and interconnectivity between African countries. Well, dear viewers, with that we come to the end of today's stories and many thanks for watching us. Stay safe and take care. ሽፈራውን ለእንግሊዝኛ ዜናዎቹ እናመሰግናለን። 6 ሰዓት ላይ የጀመረው ኢቲቪ 4 ማዕዘን ዜና በዚህ ይጠናቀቃል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጌታቸው ይዘው ነኝ። ብሩህ ቀን ይሁንላችሁ።